Oh, my.
mate, hula ho mate, won ye de kikam on ye de, won mate, hula ho mate, won ye de kikam on ye de, won ye de kikam on ye de, won ye de kikam on ye de. Faya nagao asiti saluna. ምን ያለሽ ነው ካላችሁኝ በቋንቋችን ሰላምታ ያቀርብንላችሁ ነው። ይህ መልካም ወጣት ለኢትዮጵያ አንድነት የተሰኘው ልዩ ፕሮግራማችን የሁለተኛ ዙር የመጀመሪያ ቀን ላይ ነው። ከሐመር እንዲሁም ከካራ የመጡ እንግዶቻችን አሁን ወደ ቸርቻችን ደርሰዋል። በሰላም ደርሰዋል። እስቲ በጭብጨባ ተቀበሏቸው። እነዚህ የምታያቸው ወንድሞቻችን ረጅም መንገድ አቋርጠው ለመልካም ወጣት ስልጠና በማርሲል ቲቪ ስፖንሰርነት እዚህ ተገኝተዋል። ከኛ ጋር ቀጣዩን ቀናቶች ያሳልፋሉ፣ አብረውን ይማራሉ፣ አብረውን ይቆያሉ፣ አብረውን ያመልካሉ። ከነሱ ጋር ጥቂት ጊዜ ልውሰድ። ስምሽም አልበል? ዚሊ ደምስ ይባላል። ዛሬ እዚህ በመገኘትሽ ምንድን ነው የተሰማሽ? በጣም ደስ ብሎኛል። ይሄ ቀን በቃ መልእክት ወደ እኛ ከደረሰን በኋላ ቀኑን የጠባ በጣም በጉጉት የተጠባበቀን ነበረ። ዛሬ ግን በዚህ በመደረሰ በጣም ደስ ብሎኛል። ጌታ ስም ይባላል። ማርሲል ቲቪ ትከታተያለሽ? በጣም ማርሲል ቴሌቪዥን ማርሲል ቲቪ በጣም ነው የምወደው፣ ሁሌ ነው የምከታተለው። በጣም ትልቅ ነገር ነው እግዚአብሔር ኢትዮጵያ ላይ ያደረገ ያለው እና እግዚአብሔር በእውነት ትልቅ ታላቅ ነገር አድርጓል ኢትዮጵያ ላይ ብዬ ነው የሚያስበው። ይህንን ፕሮግራም እንድትካፈሉ ማርሲል ቲቪ ሙሉ ወጫችሁን ሸፍኖ እዚህ አምጥቷችኋል። ማስተላለፍ የምትፈልጊው መልእክት ካለ ማመስገን የምትፈልጊው? የሚያስተላልፈው መልእክት ቢኖርም እግዚአብሔር የማርሲል ቲቪ ላይ ቴሌቪዥን ላይ የሚያገለግል አገልጋዮችን እንደገና እንዲሁም ደግሞ ወንድማችን ዮናታን እንዲሁም አባታችን ዮናታን እግዚአብሔር እሱን ከዚህ በላይ ጸጋው እንዲያበዛ የሚለው የሚያመሰግነው እና እግዚአብሔር በእውነት ይህን እድል ለእኛ ነፃ አድርጎ እንድንማር በቃ እዛ ኬንያ ድንበር ላይ ከዛ እኛን ጠርቶ ወደዚህ እንድንማር በቃ ተቀላቅለም አንድ ሆነን በቃ ቅድም መጀመሪያ ላይ የምንዘምረው መዝሙር በቃ እኛ አንድ ነን በኢየሱስ ክርስቶስ አንድ ነን በሚል ቋንቋ በቋንቋችን የዘመረን ነበረ። የክርስቶስ ደም አንድ እኛን አንድ አደርጎናል። ስለዚህ እግዚአብሔር አንድ ስላደረገን በቃ ትልቅ ምስጋና ለእግዚአብሔር ሰጣለሁ። እንኳን ደህና መጣህ። ስምህንና ከየት እንደመጣህ ንገረኝ። ስሜ አርበሎ ይባላል። የመጣሁት ከሐመር ነው። በሰላም ገብተናል እግዚአብሔር ይመስገን። አሜን። መልካም ወጣት ስልጠና ልሰለጥኑ እንግዲህ ማርሲል ቲቪ ሙሉ ወጫችሁን ሸፍኖ እዚህ ተገኝታችኋል። ምንድን ነው የተሰማ? በጣም ነው ደስ የሚለኝ ማርሲል ቴሌቪዥን እንደዚህ ለማድረግ እናንተን ለማስተማር በራሱ ቀጠሮ ወስዷል ብሎ ወንድማችን ወይታ ሲናገረን ትልቅ ደስታ ነበር የተሰማኝ። ከልብ አመሰግናለሁ። ከምስጋና ያለፈ ነገር የለኝም። ማርሲል ቲቪ ትከታተላለህ? በደንብ ነው የምከታተለው። ምን ትጠብቃለህ በአምስቱ ቀን? በአምስቱም ቀን በህይወቴ ላይ አንድ እርምጃ ለውጥ እንደሚያመጣ አምናለሁ። ምክንያቱም ካለሁበት ደረጃ የሆነ ነገር ተዘርቶብኝ እንደሚበቅል ተስፋ አደርጋለሁ። እኔም በጣም እርግጠኛ ነኝ። አመሰግናለሁ። አጠገብ የሚገኘው ኦይታ ይባላል። ከዛ ሆኖ ፕሮግራሙን ኦርጋናይዝ በማድረግ እዚህ ድረስ ይዞ በመምጣት የተባበረን ነው። በጣም ነው የምናመሰግንህ። እንኳን ደህና መጣ። እንኳን ደህና ቆያችሁ። መንገድ እንዴት ነበር? ለመማር ካላችሁ ፍቅር የተነሳ ምንም ነገር ቢሆን እንመጣለን ብለህ ነው የመጣኸው እና እንዴት ነበር መንገዱ? መጀመሪያ ላይ ያው በሚነገሩን ኢንፎርሜሽን መሰረት በጣም ፈርተን ነበር። ኋላ ግን ያው እግዚአብሔር ትልቅ ስለሆነ በነገሮች ሁሉ አደፋፈረን። ዛሬ ቀን እንደምንመጣ በእግዚአብሔር ፕሮግራም ውስጥ ነበረን። እንዳሰብነው ምንም አይነት ነገር እንደፈራነው አልሆነም። እግዚአብሔር በነገር ሁሉ ረድቶን በሰላም ማርሲል ቲቪ ጋር ደርሰናል። መንገድ ሁሉ ሰላም ነው? ሁሉ ሰላም ነው፣ እግዚአብሔር ይመስገን። አንድም ችግር የለም። በጣም ነው የማመሰግነው። እንግዲህ ጓደኞችን ወንድሞችን ይዘህ እዚህ ተገኝተሃል። በቀጣዩ አምስት ቀን ምን ትጠብቃለህ ከዚህ ስልጠና? በቀጣዩ አምስት ቀን እኔ የሚጠብቀው በጣም የተሻለ ነገር ጠብቃለሁ። እግዚአብሔር ያስተምረናል ብዬ ጠብቃለሁ። ህይወታችን ውስጥ ያልተዘራ ያልበቀለ እስከ ዛሬ እኛም ያላገኘነው ነገር አዲስ ነገር እናገኛለን ብዬ አስባለሁ። በህይወታችን ውስጥ ትልቅ ነገር ዘር እንደሚዘራ አምናለሁ። ቃሉ በኃይል እንደሚሰራ አምናለሁ። ሰው ሁሉ እንደሚለወጥ አምናለሁ። በጣም ነው የማመሰግነው ወይታ፣ መልሼ አገኘሃለሁ። ቴንኪው። እሺ፣ በጣም ነው የማመሰግነው። እንኳን ደህና መጣህ። ስምህንና ከየት እንደመጣህ ንገረኝ። አዲስ ላሌ ይባላለሁ። ከካሮ ነው የመጣሁት።
ወንድም ወይታ ይሄን ነገር መጀመሪያ ወንድም ላለ ሲነገር ከዛ በኋላ ለወንድም ወይታ ነገረ ከወይታ ለኛ አስተላለፈ ወይታ ካስተላለፈ በኋላ በጣም ደስ ብሎኛል እንዶም ከስልከ ላይ ጭምር ነው የዮናታን እንትኑ ያለው ትምርቶች ያለው ሙሉ ድሮም ጀምሮ እየተከታተልኩ ነው በቴሌቪዥንም እየተከታተልኩ ነው በጣም ነው የምወደው ኢትዮጵያ ውስጥ ትልቅ ነገር ይሆናል ብዬ ነው የሚያስበው በካራን ከተማ እንዴት ነው ማርሲል ቲቪ ላይ ያላችሁ ነገር ካራ ከተማ ትንሽ ከተማ ነው እኛ ነን የተማረነው እዛ ውስጥ ተምረን የወጣነው በጌታም ያለነንም እኛ ነን ሌሎች ተውጦ ነው ያሉት እነዚህ ተውጦ ያሉትን ለማውጣት እኔ ወስኜ ተነስቻለሁ ይማራለሁ ውጤት አመጣለሁ በዛ ውጤት ስራውን ሰራለሁ ስለዚህ አምስቱን ቀን ሰልጥነ ስትመለስ ምንድነው አገር ለሄደ መስራት የምትፈልገው አገር ለሚሰራው ብዙ ነገር አለ የሰይጣኑን ስራውን አፈርሳለሁ ሌላ ሙግያ ካለ ሙግያውን ያ ሙግያ ለማፍረስ የተነሳሳው ነው አሜን ጌታ እነን አንስቶኛል ጌታ እስከዚህ ስላደረሰ አመሰግናለሁ ይሄን ቲቪ በጣም አመሰግናለሁ በጣም ሞር አመሰግናለሁ በጣም ነው ማመሰግን ስፖንሰር እንደተደረጋችሁ ነጻ የትምርት ድል እንዳገኛችሁ ስትሰሙ ምን ተሰማችሁ በጣም ነው ተሰማኝ እኔ ብቻ ሳይሆን እነዚህ ልጆችም ከኔ ጋር ያሉት በጣም ተሰምቶ ነው የመጡት በጣም ታውጦ ነው የመጡት ውጤቱን እነሱ የራሳቹ ነገ ካንቺ ጋር ሲገናኙ ውጤቱን ያገኛ ውጤቱን አንቺም ታገኛለሽ እሺ በጣም ነው ማመሰግን መልካም የትምርት ጊዜ ታንክ ዩ እንኳን ደህና መጣህ ስምህንና ከየት እንደመጣህ ንገረኝ እንኳን ደሰላም መጥቻለሁ ላሌ አሜሪካን ይባላል ከካራ አበሌ ነው የመጣው መንገድ እንዴት ነበር በሰላም መጣችሁ ምንም ችግር አልገጠማችሁ መንገዱ እግዚአብሔር በሰላም አደርሶል እስከ አዋሳ አደርሶልኛል ምንም ችግር ሳይደርስ በቃ ገብተናል በሰላም መልካም ወጣት ለኢትዮጵያ አንድነት ላይ እንግዲህ እናንተም ከኢትዮጵያ አንድነት ውስጥ እናንተም አንድ የኢትዮጵያ ክፍል ስለሆናችሁ እናንተም እዚህ መጣችሁ ስልጣናውን እንድትወስዱ እንድትማሩ ሄዳችሁ ሀገራችሁ እንድትጠቅሙ ነጻ የትምርት ድል ተሰጥቷችሁ መጣችኋል ምን ተሰማ ስትሰማይ ነው እኔ እኮ ግሬ በኩል በጣም ነው የምሰማው እኔም አጋጣሚ ከካሮ ወደዛ ጅንካ መጣ አንድ አምስት አንድ ሳምንት ምናምን ቆይቻለሁ እና ቲቪን እየከታተልክ ያለ ቲቪ የማርስሊ ቲቪ በጣም በቃ የራሱ እኔ የራሱ በዚህ ሳምንት ውስጥ ተመልሼ ልሄድ ነበር ምን ቲቪን እያየ በቃ ማታ እኔን ምንም አያስተኝም ግን እዚህ ድል ውስጥ እኔ አልነበረ እና ተመልሼ ወጣችን መሄዶ አስበ እንደዚህ ያለ ወንድማችን ላለ ትላንት እኔን ቀጥታ ጠራና ላከ ወደዚህ ስለዚህ በጣም እኔ አላስብም እዚህ ለማምጣት እኔ ወደታች ለማመለስ ነው ያስበው ስለዚህ ላለ ጠርቶ ተዘጋጅ ትሄዳል ያ በዛው መንገድ በኢራ መንገድ በዛው ወደዚህ መጣለ እዚህ ትምርቱን አሁን ተከታተየ የኛ ሰዎች የኛ ህዝብ በጣም ጨለመውስ ነው ያለው እኔ በባኩሌ የምንፈልገው ከማርስ ወንድማችን ይወተኑ በቃ ጥሩ መንፈስ ይዘ ሂጄ እነሱ ለማወጥ ፈልጋ ስለዚህ ከአምስቱ ቀን ስልጣና በኋላ ሄደ በአገር ላይ መስራት የምትፈልገው ነገር አለ አዎ እኔ ሰራለሁ ለመስራት ከዚህ ፓወር ላገኝ በቃ የኔ ሐሳብ እንደዚህ ነው ፓወር ላገኝ ፓወሩን ሲያገኝ የግድ ነው የደም ቀይሮ አሜን ስለዚህ ከአምስት ቀን ስልጣና በኋላ ምን እንደተማርክ ምን እንዳገኘ መልሼ እጠይቃለሁ በአገር ቋንቋ እስቲ ለህዝብ መልእክት አስተላልፍ በርየናን ጎሽኖ ኮዴ ጻሊንካ ታ አዋሳም ጎይን ውተንተ ወይስ ከዶንን ተመንተ በርየና እንተ ጎሽን እንዲና የርጻል የርዘርቡ ሀውት ወዘሮ ኮየስክማ በርያ ወም ጻሊንካ አዋሳ ኢን አርስዲና ወንደናሳ ፕሮግራሚን ዘራ ወም ጉትስዲና ወንደናኖ ፌቫን ወም ጎይሮ ቻንተ ወኋላ ፓይላ የርውልን ኮይሰዶ ውትገይዲና በርዮኖ ወናንተ ሰሃት ተማርነ እና ወተማርነ ይነግዶር ወናንተ ካንተን በርያኪ ኢሞሆ ቃል ተፈነግዶር
ቀጅሮን ዳነበም ሶትሮን ዳነበም ጣሸናንተ ወዘገ ባርያ ወነን ከንተን ኪኢሜ እንተ ገብ ይዘግዲነ በጣም ነው ማመሰግነው መልካም የትምርት ጊዜ እኛ ወንድማችን እንግዲህ ከመግባታችን ጀምሮ በአምልኮ ሲመራን የነበረው ወንድማችን ነው በጣም ነው እናመሰግነው ስምህንና ከየት እንደመጣህ ነገር ስሜ ደስታው ማላ ይባላልው እኔ የመጣሁት ከአመር ነው ያመር ባለባት ልጅ ነው ያው እንትይቡን ሁሉ ጊዜ ከተማ ሄደን እና ያለን ትምርቱ በጣም ደስ ይላል ከዛን ትምርቱን አይተን በቃ እንግዲህ እግዚአብሔር ፍቃድ ከሆነ አንድ ጊዜ እኔ በቃ ሄዳለሁ ብዬ በልቤ ያሰብኩ ነበርና እንግዲህ ያው ጌታ ለኔ አስቦ ዛሬ መጣ እዚህ መጥተን ተምረን ታች ሄደን ሰዎችን እንድንለውጥ እግዚአብሔር ለኛ አዘጋጅቶና ያው በሰላም ከአመር ወጥተን ያው ዛሬ እዚህ በሰላም ገብተናል ጌታ ይመስገን አሜን ይሄንን የትምርት ድል እንደተሰጣችሁ ወይ ኦይታ ወይ ላሌ ሲነግራችሁ ምንድነው የተሰማችሁ በጣም ደስ ብለናል እንግዲህ ያው ለከዚህ ሄደን ህዝቡን በቆንቃም ያው እነሱን እናስተምራለን ወጣቶች እናጣ እንዲወጡ እዚህ መጥቶ ተምሮ ታችዶ ህዝቡን እነሱ እንዲለወጡ በጣም ልብ ደስ ብሎናል እንግዲህ በጣም ደስ ብለናል የሐመር ህዝብ ማርሲል ቲቪ ከታተላል አመር ያው ገጠር ስለሆነ እንትን የለም ዝም ብሎ በቃ እኛ ሄደን እናስተምራለን ያው ታችኛ ቲቪ ላይ አይተን ትምርቱን እንትን አርገን እዛ ሄደን በቃ ለነሱ በቆንቃን እንነግራለን ስለዚህ አሁን 5 ቀን ሰልጣናችሁ የምትሄዱት ትምርት እስክታስተምሯቸው ጨንቋቸዋል ማለት ነው መልካም ነገር ይዛችሁ እንደምትሄዱ እርግጠኛ ነኝ በመጨረሻው ቀን አገኛችኋለሁ እሺ አሁን እንግዲህ መልካም ነገር ይዘን እንሄዳለን እዛ ሄደን እንራገፋለን አሜን እንኳን ደህና መጣ ስምህንና ከየት እንደመጣህ ንገረኝ እሺ ስሜ ወይታ ስልበ ይባላለሁ የመጣሁት ከካራ በረሰብ ነው መንገድ ሰላም በሰላም ገባን አዎ መንገድ በሰላም ገባን በዳዊት መጽሐፍ ላይ እንደተጻፈው መንገዱ ለእግዚአብሔር አደረሰት እንደተባለው ያን መንገዱ ለእግዚአብሔር አደረሰት እንደመጣነው በሰላም ገፍተናል አሁን እንግዲህ 5 ቀን የመልካም ወጣት ለኢትዮጵያ አንድነት ስልጣና አለ ብዙ ነገር ተምራችሁ ተሄዳላችሁ ብለን እናስባለን ምንድነው ከትምርቱ በኋላ የምትጠብቀው ሄደህ ለመስራት ያ እዛ ያሉትንም ደግሞ እንደ ቀደም እንደተባለው ጨለማ ውስጥ ያሉትን ደግሞ ከዚህ ሞርት ምርት ተቀብለን ያኝን ደግሞ ወደ ብርሃን እንደወጡ ማብራታታት እንችላለን ስለዚህ 5ኛው ቀን ላይ ምን ምን እንደተማርክ መጥቼ ጠይቃለሁ አገር ምን ይዘህ እንደምትሄድም በዛው ትነግረኛለህ እሺ ችግር የለም መልካም ጊዜ አመሰግናለሁ አያና ኮርልና ወዱን ካላኔ መልካም ወጣት ለኢትዮጵያ አንድነት ነው ያሉት ወንድሞቻችን ከነሱ ጋር የነበረኝ ቆይታ በዚህ ላይ ያበቃል ደግም ያገኛችኋለሁ ምን እንደተማሩ ምን እንደተጠቀሙ እየመጣሁ ጠይቃችኋለሁ እንግዲህ እንደምትመለከቱት መልካም ወጣት ለኢትዮጵያ አንድነት መማር ለማይችሉ መدرس ለማይችሉ እየመጡ እዚ ስልጣና የሚወስዱበት ሀገራቸውን የሚጠቅሙበትን ትምርት የሚማሩበትን እድል ማርሲል ቲቪ እድሉን እየከፈተ ነው አሁን ከነሱ ጋር የነበረኝ ቆይታ በዚያ በቃል ደግሞ ነገ ከነጎዳ የመጣው ምን እንደተማሩ ጠይቃቸዋለሁ አብራችሁን ቆዩ አመሰግናለሁ ደም ሽሽቶ ሪከዘባም ስራ
Solmek mudem shishtav, mudai duhvertav, mudai kangestav, ishtavi kambashtav. Solmek mudem shishtav, mudai ngumpertav, mudai kangestav, ishtavi kambashtav. Jesus deko, sab deko, Jesus deko, chili bab deko, Jesus deko, zami bab deko, Jesus deko, solme bab deko, Jesus deko, sab deko, chili bab deko, solme bab deko, Jesus deko.